Exercise 2.5. Find each of the following common logarithms. Ilal. Aș zic aloc 10 times 4 root of 10 al. E malet nu? Log 10 times 4 root of 10 malet 10 the power of 1 over 4 nu. Log. E malet nu? Log 10 times 10 in the power of 1 over 4 malet. Beza ciu tam sa sa ino. Lazi la 10 power and ala. Lazi nyo 1 over 4 ala. Sa lazi dama mara. 10 in the power of 1 plus 1 over 4. And lay 1 over 4 sa number sa ndiyo nal. 5 over 4 yon nal. Log 10 in the power of 5 over 4 yon nal. 5 over 4 power coefficient ono si mata. 5 over 4 times log 10 ይሆናል log 10 ስንት ነው 1 ነው ምክንያቱም log 10 ያልተጻፈው ቤዙ 10 ስለሆነ to the base 10 log 10 to the base 10 ስለሆነ ይሄ 1 ይሆናል ስለዚህ 5 over 4 ይሆናል ማለት ስለዚህ እዚህ ማለት 5 over 4 ይሆናል እና በተመሳሳይ የሎግ 100 over radical 100 over radical 10 ማለት 100 over radical 10 ማለት 10 to the power of 1 over 2 ነው 100 ማለት 10 square ነው 10 square over 10 to the power of 1 over 2 ይህ ማለት ቤዛቸው 10 10 ከተመሳሰለ ሲካፈሉ ኤክስፖነንታቸው ይቀናነሳል ስለዚህ ምን ይሆናል 10 to the power of 2 minus 1 over 2 ስለዚህ ከቶ ላይ 1 over 2 ስንገነስ ምን ይሆናል over 1 ብለን ለሴም ከአንድ እና ከሁለት ሁለት እንወስደለን 2 into 2 ለ1 2 ለ1 2 ጊዜ 2 ጊዜ 2 4 ሲቀነስ 2 ለ2 1 ጊዜ 1 1 4 ሲቀነሳል 3 over 2 ይሆናል ስለዚህ እዚህ ጋር 10 to the power of 3 over 2 ይሆናል ይሄንን መተካት ነው እዚህ ጋር እቺ እዚች ጋር ስለዚህ log 10 to the power of 3 over 2 እንደካ ፓወሩ ወደፊት ሲሄድ 3 over 2 ወደፊት ይሄዳል 3 over 2 times log 10 ይሆናል log 10 ደግሞ 1 ነው ስለዚህ 3 over 2 times 1 3 over 2 ይሆናል ማለት ነው በተመሳሳይ እዚህ ጋር 1 over 4 root of radical 10 ማለት 1 over 10 to the power of 1 over 4 ማለት ነው ይሄ ደግሞ ወደ ላይ ሲሄድ 10 to the power of 1 over 4 ወደ ላይ ሲሄድ ኔጌቲቭ ሆኖ ይላል 1 over 10 to the power of 1 over 4 ማለት 10 to the power of negative 1 over 4 ማለት ነው ስለዚህ ለዚህ ሎግ ስንሰጠው ኔጌቲቭ 1 over 4 ወደ ፊት ሲሄድ ሎግ 10 ይቀራል ስለዚህ መልሱ ኔጌቲቭ 1 over 4 ወይም ኔጌቲቭ 0.25 አንድ ዳራ ስናካፍል 0.25 ነው የሚሆነው እሺ ዲ ላይ ሎግ 10 ዘ ፓወር ኦፍ ኤም ማይነስ 10 ዘ ፓወር ኦፍ ኤን ኦቨር ሲሆን ቤዛቸው ተመሳሳይ ስለሆነ ዲግሪያቸው ይቀናነሳል ኤም ማይነስ ኤን ይሆናል 10 ዘ ፓወር ኦፍ ኤም ማይነስ ኤን ሎግ ፓወሩ ማን ነው ኤም ማይነስ ነው ኤን ነው ወደፊት ሲሄድ ኤም ማይነስ ኤን ታይምስ ሎግ 10 ይቀራል ዶክቴን አንድ ይሆናል ስለዚህ መልሱ ኤም ማይነስ ኤን ይሆናል እና ሁለተኛ ላይ አይደንቲፋይ ዘ ካራክተሪስቲክስ ኢን ማንቲሳ ኦፍ ዘ ሎጋሪዝም ኦፍ ኢች ኦፍ ዘ ፎሎዊንግ ካራክተሪስቲክስ እና ማንቲሳ እንዴት እንደምናገኝ እናቃለን አሁን ኤ ላይ ያለውን ቁጥር መጀመሪያ ቁጥሩን በ1 እና በ9.9 መሃል እንዲሆን ስናደርገው ይሄን ቁጥር ስንት ይሆናል 4.02 ታይምስ 10 to the power of ነጥቡ የሄደበትን ያህል ነጥቡ አሁን እዚህ ጋር ነው 1 2 3 4 4 ላይ እስኪደርስ ድረስ 10 to the power of minus 4 4 ስቴፕ ይሄዳል 4 ዲጂት ይሄዳል ስለዚህ ሎግ 4.02 ምን ይሆናል ማንቲሳ ይሆናል
ካራክተሪስቲክስ ደግሞ የአስር ፓወር ኔጌቲቭ አራት ካራክተሪስቲክስ ማንቲሳው ሎግ 4.02 ሲሆን ካራክተሪስቲክሱ ደግሞ ኔጌቲቭ ፎር። 203 ላይም እንደዚያው 203ን ስንጽፍ በሳይንቲፊክ ኖቴሽን 2.03 ታይምስ ነጥቧ በሁለት እና በዜሮ መሀል ለመሆን ነጥቧ ውጪ ነበረች፣ አንድ ስቴፕ ሁለት ስቴፕ ትይዛለች። ስለዚህ ቴን ዘ ፓወር ኦፍ ፖዘቲቭ ቱ። ካራክተሪስቲክሱ ሁለት ነው። ማንዲሳው ሎግ 2.03 ሎግ 2.03 ማንዲሳ ይሆናል። ዜ ላይ 5.5 ማለት ኦልሬዲ በአንድ እና በዘጠኝ ነጥብ ዘጠኝ መሀል ያለ ቁጥር ነው። ስለዚህ ሎግ ማለት 5.5 በሳይንቲፊክ ኖቴሽን ሲጻፍ 5.5 ታይም ቴን ዘ ፓወር ኦፍ 0 ነው። ምክንያቱም ቴን ዘ ፓወር ኦፍ 0 አንድ ስለሆነ 5.5 ራሱን ይሰጣል። ስለዚህ ካራክተሪስቲክሱ ምንድን ነው? 0 ነው። የ10 ዲግሪ 0 ነው በዚህ ጊዜ እና ማንቲሳው ሎግ 5.5 ማንቲሳው የሚሆን እንዲህ ላይ ያለውንም በተመሳሳይ ስንሰራ 2190 ማለት 2.19 ሲባዛ ቴን ዘ ፓወር ኦፍ ስንት? ስሪ። ካራክተሪስቲክሱ 3 ይሆናል። ማንዲሳው ሎግ 2.19 ይሆናል። ኤ ላይ ስናይ 1 ኦቨር 4 አለ። 1 ኦቨር 4 በዲሲማል ሲጻፍ 0.25 ነው። 0.25ን ስንሰራ 2.5 ታይም ቴን ዘ ፓወር ኦፍ ስንት? 2.5 የሚሆን እች ነጥብ ወደዚህ አንድ ስቴፕ ትሄዳለች። ስለዚህ ኔጌቲቭ ዋን ይሆናል። ካራክተሪስቲክሱ ኔጌቲቭ ዋን ሲሆን ማንቲሳው ሎግ 2.5 ይሆናል። እንዲህ እያልን መስራት ነው። ሶስተኛ ላይ ዩዝ ዘ ቴብል ኦፍ ሎጋሪዝምስ ቱ ፋይንድ፣ ያው ቴብሉን ተጠቅማችሁ እነዚህን ቁጥሮች አገኙ። ሎግ 3.1 እንዴት እንደምንፈልግ በአንድ እና ሎጉ በዘጠኝ ነጥብ ዘጠኝ መሀል ያለ ሲሆን ቀጥታ ቴብሉ ላይ ሄደን ማግኘት ነው። ነገር ግን ከዛ የበለጠ ወይም ያነሰ ቁጥር ሲሆን ለምሳሌ ሎግ 0.12 ቴብሉ ላይ የለም። ሎግ 0.12 ቴብሉ ላይ ስንፈልግ የለም። እዚህ ጋር ያለው ቁጥር በስንት ነው? በስንት በአንድ እና ዘጠኝ ነጥብ ዘጠኝ መሀል እንዲሆን እናደርጋለን። ስለዚህ እቺ ነጥብ ወደዚህ ስትሄድ ስንት ይሆናል? 1.2 ታይም ቴን ዘ ፓወር ኦፍ አንድ ስቴፕ አይደል የሄደው ነጥቡ ኔጌቲቭ 1 ይሆናል። ስለዚህ ሎግ 1.2 ታይም ቴን ዘ ፓወር ኦፍ ማይነስ 1 ነው የምንሰራው። ስለዚህ ሎጉን ለሁለቱም ስንሰጥ ሎግ 1.2 ታይሙ ፕላስ ይሆናል፣ ፕላስ ሎግ ቴን ዘ ፓወር ኦፍ ማይነስ 1 ይሆናል። ያው እንደምናውቀው ሎግ ቴን ዘ ፓወር ኦፍ ማይነስ ዋን ወደፊት ሲሄድ ኔጌቲቭ ዋን ታይም ሎግ ቴን ነው የሚሆነው። ሎግ ቴን ደግሞ አንድ ነው፣ ስለዚህ ኔጌቲቭ ዋን ነው የሚሆነው። ፕላስ አለ እዚህ ጋር ሎግ 1.2 ኬት እናገኛለን ከቴብሉ ላይ 1.2 እችት 0.0792 ስለዚህ 0.0792 0.0792 ፕላስ ሲቀነስ አንድ ይሄ ማለት ከዜሮ ነጥብ 0.792 አንድን ስንቀንስ ስንት ይሆናል? ከ0.0792 ሲቀነስ አንድ ስንት ይሆናል? ኔጌቲቭ 0.9208 ይሆናል። ሌላው ፋይንድ አንቲሎግ ነው። አንቲሎግ ቀጥታ የምናየው ከቴብሉ ላይ ነው። ቴብሉ ውስጥ ያሉ ቫሊዎች ከስንት እስከ ስንት? ከዜሮ እስከ 0.96 ድረስ የሚሄዱ ናቸው እና እንደዚህ በዜሮ እና በ0.96 መሀል ያሉ ከሆነ ቀጥታ ከቴብሉ እናገኛለን። ከሱ የሚበልጡ ከሆነ ደግሞ በዜሮ እና በ0.996 መሀል እንዲሆኑ እንጽፋቸዋለን። ለምሳሌ አንቲሎግ ኦፍ 5.71 ማለት አንቲሎግ ኦፍ 5.71 ማለት የአምስት እና የ0.721 ድምር ነው። ይህ ማለት አንቲሎግ ኦፍ 5 ለየብቻ ሲባዛ እዚህ ጋር ሲደመር የነበረው ሲባዛ ይሆናል። ለየብቻ ስናደርገው አንቲሎግ ኦፍ 0.721
Antilog of 5 ያው እንደምናውቀው antilog ማለት 10 the power of 5 ማለት ነው። 10 the power of 5 ሲባዛ antilog of 0.721 ን ከቴብሉ ላይ እንፈልጋለን። እሺ 0.721 ያለው የቱ ጋር ነው? እዚህ ጋር ይሄ 0.7210 ይሄን የሚሰጠው ማን ነው? በዚህ 5.2 ከዛ 0 1 2 3 4 5 6 5.26 ነው 0.7210 ነው የሚሰጠው። ሲባዛ እዛ ጋር ማን ነው? 10 ዘ ፓወር ኦፍ ስንት ነው ያልነው? 5 ይሄን ማባዛት ነው። ስለዚህ በ10 ዘ ፓወር ኦፍ 5 ማለት ደግሞ 100 ሺ ነው። 5.26ን በ100 ሺ አባስተን ውጤቱን ማስቀመጥ ነው። ሌላ አንቲ ሎግ ኦፍ ማይነስ 6 ቢባል ምንድን ነው? ያው 10 ዘ ፓወር ኦፍ ማይነስ 6 ነው እንደምናውቀው። አንቲ ሎግ ኦፍ ማይነስ 0.2 ቢለን ምን እናደርጋለን? እንደዚህ በዴሲማል ሲሰጠን ከዛ ቁጥር የሚበልጠውን ከሚበልጠው ኢንቴጀር ላይ ይሄን ቁጥር እንቀንሳለን። አሁን ከ0.2 የሚበልጠው ኢንቴጀር ማን ነው? አንድ ነው። ስለዚህ ከአንድ ላይ ቀንሰን መልሰን አንድን እንቀንሳለን። ይሄን ስንጽፍ እንዴት ነው? አንቲ ሎግ ኦፍ 1 ማይነስ 0.2 ዋንን ዝም ብለን አይደል የጨመርነው አንድ መልሰን እንቀንሳለን ማይነስ 1። ተመልከቱ አንድን ከአንድ ላይ አንድን ስንቀንስ ተመልሶ 0.2 ይሄን ነው የሚሰጠን። ስለዚህ ለውጥ እንደሌለው ነገር ግን ለስራችን ስለሚጠቅመን ነው። ይሄ ማለት አንቲ ሎግ ኦፍ 1 ማይነስ 0.2 0.8 ነው። 0.8 ማይነስ 1 ይሆናል። ይሄ ማለት አንቲ ሎግ ኦፍ 0.8 ታይምስ አንቲ ሎግ ኦፍ ማይነስ 1 ለየ ብቻ ስናደርገው አንቲ ሎግ ኦፍ 0.8 ታይምስ አንቲ ሎግ ኦፍ ማይነስ 1 ይሆናል። አንቲ ሎግ ኦፍ ማይነስ 1 ማለት ያው 10 ዘ ፓወር ኦፍ ማይነስ 1 ማለት ነው። አንቲ ሎግ ኦፍ 0.8 ደግሞ ከቴብሉ ላይ ስንፈልግ 0.8 ነው የሚሰጠው። እሺ እዚህ ጋር 0.8 እዚህ ጋር 0.8800 ማለት 6.3 እችኛዋ 0 ናት፣ እቺ 1 6.31። ስለዚህ 6.31 ታይምስ ስንት? 10 ዘ ፓወር ኦፍ ማይነስ 1 10 ዘ ፓወር ኦፍ ማይነስ 1 ማለት ያው 1 ኦቨር 10 ነው ወይም 0.1 ነው። 6.31ን በ0.1 ስናባዛው 0.631 ይሆናል። እዚህ ጋር ነጥብ ነው። እንደዚህ መስራት እንችላለን። እሺ አምስተኛ ኮምፒውት ዩዚንግ ሎጋሪዝምስ እነዚህን ስሩ ይላል። ያው ሎጋሪዝም ተጠቅመን ኮምፕሌክስ የሆኑ ካልኩሌሽኖችን መስራት እንደምንችል አይተናል ከላይ እና እንስራቸው እስኪ። 2.4 ዘ ፓወር ኦፍ 1.3 ሲባዛ 0.12 ዘ ፓወር ኦፍ 4.1 የነዚህ የዚህን ውጤት ነው የተፈለገው። ስለዚህ ይህንን በሎጋሪዝም እንስራ። ኤክስ እንበለው ኤክስ ኢኳል ቱ ስለዚህ ምን እንስጥ? ሎግ ኤክስ እንስጥ በሁለቱም በኩል። ሎግ ኤክስ ኢኳል ቱ ሎግ 2.4 ዘ ፓወር ኦፍ 1.3 ሲባዛ 0.12 ዘ ፓወር ኦፍ 4.1 ስለዚህ ሎግ ኤክስ ኢኳል ቱ ይህን ለየ ብቻ ስናደርገው ምንድን ነው? ሎግን ለየ ብቻ ስንሰጠው ሎግ 2.4 ዘ ፓወር ኦፍ 1.3 ሲባዛ የነበረው ሲደመር ሎግ 0.12 ዘ ፓወር ኦፍ 4.1 ቤዛቸውን ያው ኮማን ሎጋሪዝም ስለሆኑ በቤዝ ቴን ነው እየሰራን ያለ ነው። ስለዚህ ይሄ ማለት ምን ማለት ነው? ይሄኛው ማለት የዚህ ፓወር 1.3 ኮኤፊሽንት ሆኖ ማየት ይችላል። ስለዚህ 1.3 ታይም ሎግ 2.4 ማለት ነው ሲደመር የዚህም ፓወሩ 4.1 ወደ ኮኤፊሽንት ይመጣል ታይምስ ሎግ 0.12 እና ሎግ 2.4ን ከየት ነው የምናገኘው? ከቴብል ነው የምናገኘው። እና እዚህ ጋር 4.1 ታይምስ ሎግ
0.1 ton table ni anchil table la ila magnet value ba sint na sint mal mon allebet ba 1 na ba 9.9 mal 9.99 selezi ihenin 0.1 ton ba 1 na ba 9.9 mal ndadden tsif 0.12 scientific notation ikollu ነጥቡ ወደዚህ ሲሄድ 1.2 ይሆናል ታይምስ 10 ዘ ፓወር ኦፍ ነጥቡ ስንት ነው ሄዶ ካለበት አንድ ስቴፕ ነው ስለዚህ ኔጌቲቭ 1 ይሆናል ስለዚህ እንስንጽፍ 1.2 ታይምስ 10 ዘ ፓወር ኦፍ ኔጌቲቭ 1 ይሄ ማለት 4.1 ታይምስ ሎግ 1.2 ፕላስ ሎግ 10 ዘ ፓወር ኦፍ ማይነስ 1 4.1 times log 1.2 ከቴብሉ ነው የምናገኘው log 1.2 ሲደመር እሺ እቺ ማይነስ 1 ነው ፍስማታ ኔጌቲቭ 1 times እዚህ ጋር ማን ይቀራል log 10 ይቀራል log 10 ደግሞ 1 ነው ስለዚህ ምን ይሆናል 4.1 times log 1.2 ሲቀነስ 1.2 log ነው ሲቀነስ 1 ይሆናል እናዚህ ጋር ማን አለ ፕላስ አለ 1.3 ሳይን log 2.4 አሁን log 2.4 እና log 1.2 ከቴብል እንፈልጋቸው ፈልገን ስናገኛቸው እሺ ከቴብል ስትፈልጉ log 2.4 ማለት 0.3802 0.3802 ስለዚህ ይሄን 1.3 ያለ ከፊት ይባዛል ሲደመር 4.1 times log 1.2 ቴብል ላይ ስታዩ 0.0792 ሲቀነስ 1 አለ ስለዚህ 1.3 times በዚህ በ 0.3802 ሲባዛ 0.494 ይመጣል ሲደመር 4.1 ታይምስ ከዚህ ላይ ይሄን ስንቀነሰው ስንት ይሆናል ኔጌቲቭ 0.9208 ይሆናል እና 4.1 በዚህ ሲባዛ ኔጌቲቭ 3.77 ይሆናል ወይም 0 ኔጌቲቭ 3.77 ያው የካልኩሌተር ስራው ሲደመር እዚህ ጋር 0.494 አለ ይሄን እዚህ ላይ ስንደምረው ወይም ከዚህ ላይ ይሄን ስንቀነሰው ስንት ይሆናል ኔጌቲቭ 3.276 ይሆናል ይሄ ማን ነው ሎግ ኤክስ እኮ ነው ሎግ ኤክስ ኢኳል ቱ ብለን አይደል ለኔ እየሰራ ነው ይሄ ማን ቫልዩ ነው የሎግ ኤክስ ኢኳል ቱ ነው አሁን እኛ የፈለግነው ግን ኤክስን ኤክስን ለማግኘት ምን እናደርጋለን ሁለቱንም ሳይድ በአንቲሎግ በአንቲሎግ እናባዛለን አንቲሎግ በሎጂ ተፈማ አንድ ቀረ የፈለግናት x ቀረች x equal to antilog of -3.276 የዚህን አንቲሎግ ስንሰራ እንዴት ነው -3.276 ከዚህ የሚበልጠው ኢንቲጀር ማለት ነው ከ3.276 አራት ነው ስለዚህ ከአራት ላይ እንቀንሳለን እንዴት አንቲሎግ of 4 ሲቀነስ 3.276 እዚህ የጨመርነውን 4 መልሰን እንቀንሳለን እዚህ እንዴ ይሆናል እሺ 4 ሲቀነስ 3.276 0.724 ይሆናል እንዴ ሎክ ፊት አለ ከዛ እዚህ ጋር ማይነስ 4 አለ ይሄ ማለት ማለት ነው አንቲ ሎግ ኦፍ 0.724 ታይምስ አንቲሎግ ኦፍ ማይነስ 4 ከማለት ጋር እኩል አንቲሎግ ኦፍ ማይነስ 4 ማለት ያው 10 ፓወር ኦፍ ኔጌቲቭ 4 ነው ሲባዛ አንቲሎግ ኦፍ 0.724 ከቴብሉ ላይ ማን ነው 0.724 ን የሚሰጠን ቴብላችሁ ላይ ቼክ ስታደርጉ ወደ 5.30 ነው ይሄን የሚሰጠን ቴብሉ ላይ ስለዚህ ይሄ ማለት 5.30 ታይም 10 ፓወር ኦፍ ማይነስ 4 ይሆናል የኤክስ ቫልዩ ስለዚህ የነዚህ የሁለት ብዜት የዚህና የዚህ ብዜት ስንፈም ይሆነው 5.30 ታይም 10 ፓወር ኦፍ ማይነስ 4 ቢ ላይ ደግሞ የዚህን ቫልዩ ለመስራት ምን እናደርጋለን
x equal to 37.9 ሲባዛ ራዲካል 88 ሲካፈል ለዚህ ስለዚህ በሎግ ሎግ x equal to ለሁለቱም ሳይድ ሎግ ስንሰጥ ያው ተመሳሳይ ነው 37.9 ታይም ራዲካል 88 ኦቨር 1.28 ኪዩብ ይህን ስንበታት ነው ሎግ 37.9 ሲባዛ 488 ይሄ ኦቨር ስለሆነ ይቀነሳል ሲቀነስ ሎግ 1.28 ኪዩብ ይሆናል ከዛ ሎግ ሁለቱም የተባዙ ስለሆኑ በድምር እንለያቸዋለን 37.9 ሲደመር ሎግ ራዲካል 488 ይሆናል ሲቀነስ ስሪ ወደፊት ሲመጣ ስሪ ሎግ ኦፍ 1.28 ይሆናል 1.28ን ከቴብል ላይ እናገኛለን ሎግ ስለዚህ ሎግ 37.9 ማለት ሎግ በሳይንቲፊክ ኖቴሽን ሲጻፍ 3.79 ሲባዛ 10 ዘ ፓወር ኦፍ 1 ነው ፕላስ ሎግ ራዲካል 488 ማለት 488 ዘ ፓወር ኦፍ 1 ኦቨር 2 ነው ሲቀነስ ስሪ ሎግ 1.28 አለ እሺ ይሄ ማለት ሎግ 3.79 ሲባዛ ስለሆነ ሲደመር ሎግ 10 ሲደመር 1 ኦቨር 2 ወደዚህ ሲመጣ ኮፊሽንት እዚህ ጋር ይሆናል 1 ኦቨር 2 ሎግ 488 ሲቀነስ ይሄ አለ እሺ እቺን ይሆን ስንሰራ 1 ኦቨር 2 ሎግ 488 ማለት 4.88 ታይም 10 ዘ ፓወር ኦፍ ስንት 2 ነው ሁለት ዲጂቶችን ስለገባን 4.88 ለማድረግ ስለዚህ ይሄ ምን ይሆናል 1 ኦቨር 2 ታይምስ ሎግ 4.88 ፕላስ ሎግ 10 ስኩዌር ይሆናል ሎግ 10 ስኩዌር 2 ወደዚህ ሲመጣ 2 ነው የሚሆነው ሀፍ ሎግ 4.88ን ከቴብሉ ነው የምናገኘው ፕላስ ይሄ ወደዚህ ሲመጣ 2 ሎግ 10 ይሆናል ሎግ 10 1 ነው እንዲህ ይሆናል ይሄ ፓርት ማን ነው እቺን ፓርት ከዚህ ፓርት በፊት ሎግ 10 ስንት ነው 1 አለ እዚህ ጋር ስለዚህ ፕላስ 1 አለ እቺኛው ደግሞ ሎግ 3.79 አለች ሲደመር 1 አለ እሺ 3.79 የሎግ ነው ከዛ በኋላ እዚህ ጋር 3 ሎግ 1.28 አለ ማይነስ 3 ሎግ 1.28 አሁን የዚህን ቫልዩ ከቴብል ሎግ 4.88ን ከቴብል ሎግ 3.79ን ከቴብል አግኝተን መስራት ነው ከቴብሉ ላይ ሎግ 3.79 ስንት ነው የሚሆነው 0.5786 0.5786 ከዛ ፕላስ 1 አለ ፕላስ 1 ፕላስ ሃፍ ኢንቱ ሎግ 4.88 ከቴብሉ ላይ 4.88ን ስታዩ ስንት ነው 0.6884 0.6884 ከዛ ፕላስ 2 አለ ሲቀነስ 3 ኢንቱ ሎግ 1.28 ቴብሉ ላይ ስንት ነው ቴብሉ ላይ 1.28ን ስታዩ 0.1072 0.1072 ስለዚህ ይሄን ስናባዛ እሺ እዚህ ላይ ስንደምር እዚህ ላይ አንድ ስንደምር 1.5786 ይሆናል ሲደመር ሃፍ ኢንቱ ሁለት ላይ ሲደመር 2.6884 ይሆናል ሲቀነስ 3 ኢንቱ ይሄ ማባዛት 3 ጊዜ ይሄ ስንት ይሆናል 0.3216 ነው ያው የካልኩሌተር ስራ ነው ከዚህ በኋላ ስለዚህ 1.5786 ሲደመር ይሄን በ1 ኦቨር 2 ስናባዛው ወይም ይሄን ለ2 ስናካፈል 1.3442 ይሆናል ሲቀነስ 0.3216 እነዚህን ስንደምራቸው አጠቃላይ ወደ 2.3
6012 ይመጣል ማለት ነው። ይሄ ምንድነው? log x ነው። ስለዚህ log x equal to እንዲመጣ አሁን x ነው የፈለግነው። x እንዲቀር ሎግን በአንቲ ሎግ እናባዛለን። እጭኛው ምን ሳይድ በአንቲ ሎግ እናባዛለን። ሎግ በአንቲ ሎግ ሲጠፋ x ይቀራል። x equal to አንቲ ሎግ ኦፍ 2.6012 ቴብሉ ላይ ያለን የአንቲ ሎግ ቫልዩ በ0 እና በ0.996 መሃል ያለን። ይሄኛው ግን 2 ከ 0.996 የበለጠ ስለሆነ ሁለቱን ኢንቲጀር ፓርቱን ለይተን ስናወጣ ይሄ አንቲ ሎግ ኦፍ 2+0.6012 ይሆናል። ይሄ ማለት ደግሞ አንቲ ሎግ ኦፍ 2 ታይምስ አንቲ ሎግ ኦፍ 0.6012 ማለት ነው። አንቲ ሎግ ኦፍ 2 10 ስኩዌር ነው ወይም 10 ዘ ፓወር ኦፍ 2 ነው። ታይም አንቲ ሎግ ኦፍ ኤ ከቴብሉ ላይ ነው። 0.6012 ነው የሚሰጠን ማን ነው? ወደ 3.99 አካባቢ ነው። ስለዚህ 3.99 ሲባዛ 10 ስኩዌር 3.99 ሲባዛ 10 ስኩዌር ማለት 100 ስንት ይሆናል? 399 ይሆናል መልሶ። እሺ እቺኛውንም በተመሳሳይ መንገድ መስራት ነው። ሎጋሪዝም ተጠቅመን x equal to fifth root of 0.0641 ነው። log x ስንሰጥ log x equal to log fifth root of 0.0641 ይሆናል። ይሄ ማለት log 0.0641 the power of 1 over 5 ማለት ነው። 1 over 5 ወደፊት ሲል 1 over 5 log 0.0641 ይቀራል። ይሄ ማለት ደግሞ በሳይንቲፊክ ኖቴሽን ሲጻፍ 6.41 ታይም 10 ዘ ፓወር ኦፍ ነጥቡ ወደዚህ እንዲሄድ ከዚህ 1 2 ስቴፕ ነው ያለው። ኔጌቲቭ 2 ሎግ አለ 1 over 5 አለ። ስለዚህ ይሄ ሎግ 6.41 ሲደመር ሎግ 10 ዘ ፓወር ኦፍ -2 ለዚህ ኮፊሽንት ሲሆን ምን ይሆናል? እሺ 1 over 5 እዚህ ጋር እንዳለች 1 over 5 into log 6.41 ከቴብል ነው የምናገኘው። log 10 ዘ ፓወር ኦፍ -2 ደግሞ -2 ነው። ከዛ በ1 over 5 በማባዛት የሚመጣልን መልስ እንሰራለን። log 6.41 ከቴብል ነው እንወስዳለን። ከዛ ከዚህ ላይ ሁለቱን ቀንሰን በ1 over 5 አባስተን ከዛ አንቲ ሎጉን እንሰራለን x እንደማግኘት።